ስሜ አለይ ባለው እባላለሁ። የሰብል ልማት ባለሙያ ነኝ። ይህ የምታዩት አካባቢ የሚገኘው በአማራ ክልል በምዕራብ ጎጃም ዞን በደንበጫ ወረዳ የመህል ቀበሌ እንድህላቦት ነው። አቶ መንግስቱ እንደምን አደር? ደህና ነህ? ሰላም ነው? ቤተሰብ ደህና ነው? ስራ እንዴት ነው? እግዚአብሔር ይመስገን ደህና ነኝ። አንተ ደህና ነህ? ዛሬ የመጣኸው ባለፈው ስላልሚ በቆሎ በሰለጠንኩ ስልጠና መሰረት እየዘራሁ እያለ ነው የመጣኸው። ጥሩ ነው። ባለፈው በያዝነው ቀጠሮ መሰረት ዛሬ የመጣሁትኝ ስለ አልሚ በቆሎ በሰለጠንኸው ስልጠና መሰረት የአልሚ በቆሎ አዘራርን ለሌሎች አርሶ አደሮች ለማስተላለፍ ነው። መልካም፣ እንኳን ደህና መጣህ። የሰለጠንኩትን ለማስተላለፍ ለሌሎች ለማስተላለፍ ፈቃደኛ ነኝ። ጥሩ ነው። ፈቃደኛ ከሆንህ እንግዲያውስ በመጀመሪያ ስለ አልሚ በቆሎ ጠቀሜታ የሰለጠንኸውን ስልጠና እስኪ አስረዳኝ። ጥሩ ነው። አልሚ በቆሎ በፕሮቲን ይዘቱ ከነባር በቆሎ የተለየ ነው። በተለይም ለህፃናት እድገትና ለነፍሰ ጡር እናቶች ጤንነት ጠቀሜታ አለው። መልካም። ይህ ከሆነማ ስለ በቆሎ ማሳ መረጣና የማሳ አዘገጃጀት እስኪ አስረዳኝ። የአልሚ በቆሎን ማሳ ለመምረጥና ለማዘጋጀት አንደኛ የአልሚ በቆሎ እንትን ማሳው የአልሚ በቆሎ የአየር ንብረቱ ተስማሚ መሆን አለበት። ሁለተኛ ማሳው ለምና ውሃ የማይተኛበት መሆን አለበት። ሶስተኛ ባለፈው አመት በቆሎ ያልተዘራበት ቢቻል ጥራጥሬ የተመረተበት ቢሆን ይመረጣል። አራተኛ ከሶስት እስከ አራት ጊዜ የታረሰ መሆን አለበት። ማሳውን በዚህ አግባብ ከመረጥንና ካዘጋጀን በኋላ በቆሎ በመስመር እንዴት እንደምንዘራ እስኪ ያሳይ። የአልሚ በቆሎን በመስመር ለመዝራት አንደኛ ሜትር ያስፈልጋል። ሁለተኛ ሲባጎ 50 ሜትር ሲባጎ፣ ሶስተኛ ችካል 2 ችካል ያስፈልጋል። አራተኛ ከመስመር መስመር የምንለካበት 4 ስንዝር እንጨት ወይም 80 ሴንቲሜትር፣ አምስተኛ ከማዳበሪያ የምንለካበት 2 ስንዝር ወይም 40 ሴንቲሜትር እንጨት ያስፈልጋል። የአልሚ በቆሎን ዘር ለመዝራት እንግዲህ ለሩብ ሄክታር ወይም ለአንድ ገመድ ግማሽ ከረጢት አልሚ በቆሎ ዘር ያስፈልጋል፣ ወይም ደግሞ 6.25 ኪሎ ግራም። አንድ ከረጢት ዳፕ ወይም ደግሞ 50 ኪሎ ግራም ዳፕ ያስፈልገናል። እሺ፣ ከመዝራታችን በፊት መጀመሪያ ችካልን ቸክንና በሲባጎ መስመሩን ቀጥ አድርገን እናወጣለን። ይህን ካደረግን በኋላ ከዚህ ከመስመር መስመር ያለን 80 ሴንቲሜትር ወይም 4 ስንዝር እዚህ ላይ እቺ ከመስመር መስመር ናት ማለት ነው። እቺኛዋ ደግሞ ከማዳበሪያ ማዳበሪያ እዚህ ላይ አንድ ማዳበሪያ እንጥለን እንደሆን እዚህ ላይ በ40 ሴንቲሜትር ርቀት አንድ ማዳበሪያ እንጥላለን። ግራና ቀኝ በቆሎ ማዳበሪያውን በማይነካ መልኩ አልሚ በቆሎ ኖሯል።
ይሄን ሲባጎ ከወጠርን በኋላ ማዳበሪያ ዳፕ ማዳበሪያ ለመጣል በዚች እንጨት ወይም በሁለት ስንዝር ወይም በ40 ሴንቲሜትር ርቀት ዳፕን ጥላለን። የዳፑ መጠን ሁለት ኮርኪ አንድ ኮርኪ ከድርበው ወይም በሃይላንድ ግጣም ሁለቱንም ባንድ ይይዝልን ስለሚችል እየጣል የማዳበሪያውና የበቆሎ ርቀት 5 ሴንቲሜትር መሆን አለበት። ወደ በቆሎ መጣጋት የለበትም። በዚያን ርቀት እየጣል በየጊዜው የእንትኑ ርቀት እንትን እንዳይልብን እንደ አይርቅብንና እንዳንሰሳት በየጊዜው እየፈተሽ መጣሉን እንቀጥላለን ማለት ነው። በተጨማሪም የዘርና የማዳበሪያው ጥልቀት ከ7 እስከ 10 ሴንቲሜትር ጥልቀት መሆን አለበት። ከ7 ማነስ የለበትም፣ ከ10 ደግሞ መብለጥ የለበትም። በዚህ መሰረት መጣል አለብን። እሺ፣ የመጀመሪያውን እንትን ደክተን ከጨረስን በኋላ ካለበስን በኋላ እንደገና ሁለተኛውን መስመር ለማውጣት በዚች 80 ሴንቲሜትር ወይም ማረስ እንደገና እንሸክላለን ማለት ነው። ከዚህ በኋላ ይሄን ካለበስን በኋላ የድማ ዘር ወደቀችባት ይችላል። በዚህኛው መስመር አልሰናል። ካለበስን በኋላ እንደገና ሁለተኛውን እንትን ለማውጣት 80 ሴንቲሜትር እንለካና ይሄኛውን ነቅለን እዚህ ላይ እናደርጋለን። እናደርግና እንደገና ሲባጎን ወጥረን ሁለተኛ መስመር እንጀምራለን ማለት ነው። ጥሩ ነው። አቶ መንግስቱ፣ ያልሚ በቆሎ በመስመር አዘራር ካሳየኝ፣ ይህንን ደግሞ በተሻሻለ የአመራረት ዘዴ መስራታችን ለአልሚ በቆሎ ያለው ውጤት ምንድን ነው? እሺ፣ የአልሚ በቆሎን በተሻሻለ የአመራረት ዘዴ ማምረታችን አንደኛ የሚበቅሉ ተክሎች የሚያገኙትን ንጥረ ነገር በአግባቡ እንዲጠቀሙ ይረዳል። ሁለተኛ ለተባይና ለአረም ቁጥጥር ምቹ ሁኔታ ይፈጥርናል። ሶስተኛ ምርትን ይጨምርልናል። አቶ መንግስቱ፣ በመጨረሻ ለሌሎች አርሶ አደሮች የምታስተላልፈው መልእክት ካለህ? ለሌሎች አርሶ አደሮች የማስተላልፈው ነገር ምንድን ነው? ያው ይቺ አልሚ በቆሎ ዝርያ በቫይታሚንነቷ ጠቃሚ ስለሆነች እና ምርቷም በከፍተኛ ሁኔታ ለውጥ አላት ተብሎ ስለተማር ሌሎች አርሶ አደሮችም ከዚህ ተሞክሮን ወስደው ምርትና ምርታማነትን ተጠቅመው ተጠቃሚ እንዲሆኑ ነው የምመክረው። እንዲሁም ቅድም ባሳየኋችሁ ተሞክሮ መሰረት በሌሎችም አርሶ አደሮች ቢጠቀሙ ምርትና ምርታማነትን ማሳደግ ይቻላል። አቶ መንግስቱ፣ ጊዜህን ሰውተህ ለሌሎች አርሶ አደሮች ማስተማሪያ የሚሆን ተሞክሮ ስለሰጠህን በጣም እናመሰግናለን። በል በርታ፣ አይዞህ። እሺ። ስለዚህ እዚህ አሁን አርሶ አደር መንግስቱ ማሳ ላይ ስንሰራው የቆየ ነው QPY 545 የበቆሎ ዝርያ ነው። ይህም የምንጠቀመው ለአንድ ሄክታር 2 ኩንታል ዳፕና 2 ቀረጢት ዘር ወይም 25 ኪሎ ግራም ዘር ነው መጠቀም ያለብን። ይህን ተጠቅሞ አርሶ አደሮቹ ቤተሰቦቻቸውን ጤንነትና ምርትና ምርታማነትን እንደሚጨምሩ እመክራለሁ።